सिस्टर ज़बीदर ज़ोड़े ये मेरे जो मसलाज आर्टिस्टोचम और जिसका नोलिन फांटू मांडो ये नज़ुम देखो नई गरम जजने चौथ कबड़े आर्टिस्ट गिस्त गरमा आर्टिस्ट गेच और जिसका फांटू अब्रा राब्रो और जिसका नोलिन हाँ फोटो इनके आप जानो चाहो फोटो ये तो नसू मिगेन्यू मालू और जिसका इन तो
ደራሲ ሜሪ ጃፋር ወደዚህ ጋኑልን ሰብሰብ ብለን የአመት ሰው ብለን ይቀጥላል። ሜሪ ጆ ኢትዮጵያ እንግዲህ እየሰራለውን ለመደገፍ ለማገዝ ሁሌም እንግዲህ የበኩላችን መወጣት ይኖርብናል። ዲያስፖራ አካባቢ የሚገኘው የሜሪ ጆይ ኢትዮጵያ ማዕከል አለ። እዛው ድረስ በመሄድም በገንዘብም በእውቀትም በጉልበትም መደገፍ ይቻላል። በዚሁ አጋጣሚ ቴዲ ጤና ቡድን መመዝገቢያ 10,000 ብር ነው። የጤና ቡድኖች መሳተፍ የምትፈልጉ ሙሉ ገቢው ለሜሪ ጆይ አረጋውያን ማዕከል የሚውል ነው። መመዝገቢያ 10,000 ብር ነው። የጤና ውድድር የጤና ቡድኖች ውድድር እናዘጋጃለን። መሳተፍ የምትፈልጉ የጤና ቡድኖች መሳተፍ ትችላላችሁ። እሺ፣ ኬኩን እንደ አብ ኢቨንት የተዘጋጀውን ኬክ በጋራ አርቲስት ወደዚህ ጋር ወደዚህ ጋር ፈጠን አርቲስቶች፣ እንደዚሁም ደግሞ የሜሪ ጆይ መስራች ሲስተር ዘቢደር በጋራ እንግዲህ ይህንን ኬክ ይቆርሳሉ። እናመሰግናለን። እንደ አብ ኢቨንት እናመሰግናለን። በእውነቱ የኪነ ጥበብ ባለሙያዎች በርካቶች ተባብረዋል። በጣም ደስ ይላል። እንደዚሁ ተባብረን ለሀገራችን እድገት አረጋውያንን በመደገፍ ሌሎች ስራዎችንም በመስራት በጋራ ከተባበርን ማይቻል ነገር የለም። ለአረጋውያን ክብር እጓዛለሁ በሚል መሪ ቃል የተዘጋጀው በሜሪ ጆይ ኢትዮጵያ የተዘጋጀው የእግር ጉዞ በጣም ደስ በሚል ሁኔታ ተከናውኗል። በአሁኑ ሰዓት ይኸው ቀደም ሲል አረጋውያኖች ምርቃት አቅርበዋል። አሁን ደግሞ አንድ ሰርፕራይዝ ኬክ የተዘጋጀውን ኬኩን በጋራ የሜሪ ጆይ መስራች ሲስተር ዘቢደር እንደዚሁም ደግሞ ከአዲስ አበባ 275 ኪሎ ሜትር ተጉዞ የመጡ አርቲስቶቻችን በጋራ እንግዲህ ኬኩን ይቆርሱልናል። እናመሰግናለን ሁላችሁንም በዚህ ግን ጉዞ ላይ የተሳተፋችሁትን ሜሪ ጆይ ኢትዮጵያ እጅግ በጣም ያመሰግናል። እሺ፣ ኬኬ ሙራይ ሲስተር ዘቢደር ዘውዴና አድኖ አርቲስቶቹ አዲስ አበባ ታገሩ አርቲስት ፋስቱ ታንቱ ቆንጆዬ አርቲስት ገርጌጌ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 
ጌቱን እየቆረሱ ይገኛሉ። እንደዚሁ ደግሞ ልጅቱም ይኸው እየተጨቁ ስለመጣን ደስ ይላል። ሁሌም ለአረጋውያን ክብር፣ ሁላችንም ሁሌም እንደዚሁ መረባረብ ይኖርብናል። ሜርሼ አረጋውያን ማዕከል የሚገኘው ያስ Come on.